ተመልካቾቼ እንደምን ዋላችሁ? ዛሬ የምሰራው ስልጆን ነው። ቀደም ሲል ስለ ስልጆ አሰራር ሰርቼ አሳይቻለሁ። አሁን ደግሞ ከበፊቱ ስልጆ አሰራር ይሄኛው ለየት ስለሚል በሁለቱም መንገድ ማሳየት ስለፈለኩና ጥሩም ስለሆነ ነው። ስለዚህ አሁን ለስልጆ መስሪያው ያቀረብኩትን ወይም የሚያስፈልጉኝን ነገሮች አሳያቸዋለሁ። ተከታተሉ። ይሄ የባቄላ ዱቄት ነው። ስልጆን የምንሰራው ከባቄላ ዱቄት ነው ማለት ነው። ባቄላው ይከካና ይበጠራል፣ ንጹህ ይሆናል። ከዛ በኋላ ድቅቅ ብሎ ይፈጫል ማለት ነው እና ይሄ በዛ መልኩ የተዘጋጀ ነው። ይሄኛው ተልጦ ታጥቦ በስንጥር ላይ የተሰካ እርጥብ ዝንጅብል ነው። እንደዚህ የሚሰካበት ምክንያት ላወጣጥ እና ላጠቃቀም እንዲመች ነው። ይሄ ሁለቱ አንድ አይነት ነው። እኔ ጣዕሙ በርከት እንዲልና እንዲያሳምረው ብዬ ነው። ይሄ ነው። ይሄኛው ደግሞ ነጭ ሽንኩርት ነው። የተላጠ የታጠበ በስንጥር ላይ እንደ ዝንጅብሉ የተሰካ ነጭ ሽንኩርት ነው። መጠን ከተፈለገ እየታየ ይጨመራል። ምክንያቱም የነዚህ ሁለቱ ጣዕም በጣም ስለሚያሳምረው ማለት ነው። ቀጥሎ የሚያስፈልግ ነገር የስናፍጭ ዱቄት ነው። ስናፍጩ ድቅቅ ብሎ ይወቀጣል፣ ይፈጫል ማለት ነው። ይሄኛው ጨው ነው፣ ያው ለማጣፈጫ። ይሄ ጤና አዳም ነው፣ እርጥብ ጤና አዳም። ይሄኛው የጤና አዳም ቅጠል ነው። በደረቅ ጤና አዳም መስራት ይቻላል ከጠፋ፣ ግን ስለሚያምር ጥንቃቄ ያስፈልጋል። በተቻለ መጠን በእርጥብ ጤና አዳም ቢሰራ መልካም ነው የሚሆነው። ስለዚህ እነዚህ ሁለቱን እንፈልጋቸዋለን። ቅጠሉን መጨረሻ ላይ ነው የምንጠቀምበት። እሺ፣ እነዚህ በሶስት እቃ የተቀመጡት አንድ አይነት ናቸው። ይሄኛው ዋናው ጥጡ ነው። ይሄም የጥጥ ፍሬው ነው። ይሄም የጥጥ ፍሬ ነው። ይችን የለየሁበት ምክንያት በግልጽ ፍሬዋን እንድታዩት ብዬ ነው እንጂ ልዩነት የለውም። ጥጥ ፍሬ በምናዘጋጅበት ጊዜ ወደ ፈሳሽነት ቀይረን ስልጆ ስለሚሰራበት ንጹህ መሆን አለበት። ንጹህ ሲሆን ደግሞ ለቅመን አጥበን አድርቀን ቀቅለን ወደ ፈሳሽነት ቀይረን ነው ስልጆ የሚሰራበት እና ይችን በግልጽ እንድትታያችሁ ብዬ ነው የለቀምኩት እንጂ ይሄና ይሄ ምንም ልዩነት የለውም። እና እንደውም የቅባት እህል ስለሆነ ዘይትም ይሰራበታል። እና ይሄ ጥፍጥሬ ከየት ነው የምናገኘው ማለት ነው? ከዚህ ከጥጥ ነው። ለምሳሌ ጥጡ ይሄን ይመስላል። በሀገራችን የፈረንጅና የአበሻ ጥጥ የምንለው አለ። ይቺ እንደውም የአበሻ ሳትሆን አትቀርም፣ ፍንዱ ያንሳል። ይሄ ፍንድ ነው የሚባለውና ይኸውላችሁ አሁን ይሄ ፍሬው ያለበት ክፍል ነው። ይሄን ጥፍጥሬ ለማግኘት እንደዚህ ተደርጎ ነው የሚወጣው ማለት ነው። ይሄ ማንም ነው የሚያውቀው፣ ትንንሽ ልጆች ካልሆኑ በስተቀር ከኢትዮጵያ ውጭ የሚኖሩ ካልሆኑ በስተቀር ይሄውና እንደዚህ ነው የሚወጣው። አሁን ይሄንን ልክ እንደ ሱፍ ተጠቅመን ስልጆን መስራት እንችላለን ማለት ነው። የሚቀጥለው ስራ መቀቀልና መጨመቅ ስላለበት እቀቅላለሁ። መታጠብ ስላለበት አጥበዋለሁ። ንጹህ ነው። አጥቤ አድርቄን ያስቀመጥኩት ግን ለቅለቅ ማለት አለበት። አሁን በደንብ እጥብ አድርጌዋለሁኝ። መጠን እንደ ፍላጎት ነው። እኔ ይሄ ስለሚበቃኝ ይሄን ያህል ነው የምቀቅለው ማለት ነው። እንደዚህ አድርጌ እቀቅላለሁ። ውሃ የሚያንሰኝ ከሆነ ከጎን ሙቅ ውሃ ላይ እየጨመርኩ አበስለዋለሁ። አሁን በስሏል። 25 ደቂቃ አብስዬዋለሁ።
ይኸውላችሁ ይሄን ነው የሚመስለው። አሁን መገልበጥ ስላለበት ወንፊት ላይ ገለብጥና እንዲቀዘቅዝ አደርገዋለሁ። ቀዝቃዛ ውሃ ይጨመርበታል ማለት ነው። እንደዚህ ያደርግና እንዲቀዘቅዝ ትንሽ አቆየዋለሁ። አሁን ቀዝቀዝ ብሏል፣ እጨምረዋለሁ። ውሃ ሳልጨምር ነው መጀመሪያ መፈጨው። አሁን ተፈነካክቷል። ውሃ ጨምራለሁ። መጀመሪያ ከውሃ ጋር ከተፈጨ ያስቸግራል፣ እየተድበለበለ ማለት ነው። እያየሁ ትንሽ ትንሽ እየጨመርኩኝ እፈጨዋለሁ እስከሚበቃው ድረስ። አሁን ፈጭቼ ጨርሻለሁ። አጨራረሱም እንዴት ነው? በደንብ ሁሉም ፍንክትክት ብሎ እንደ መድቀቅ አለበት። ገለባው ብቻ መቅረት አለበት ማለት ነው፣ ውስጥ ያለውን እንድናገኝ። ስለዚህ በቅቶታል። አሁን ትንሽ ውሃ ጠብ ጠብ ነው ያደረኩት። ውሃው ከበዛ አይመችም፣ ፈሳሽ ስለሆነ ሊፈስባችሁ ይችላል እና በዛ መልኩ ጨርሻለሁ። ገለብጣለሁ። አሁን ይኸውላችሁ በደንብ ነው ድቅቅ ያለው። ማሽን መፍጫ የሌለው ሰው በሙቀጫ መጠቀም ይቻላል ማለት ነው። ውሃ ጠብ ሳይደረግ እንዲሁ መውቀጥ፣ ከዛ በኋላ ይበጠበጣል። ያልደቀቀ ከመሰለ ደግሞ መደጋገምም ይቻላል። አሁን መጠለል ስላለበት ጥላውን ስለምፈልግ ውሃ እየጨመርኩ ሽት አደርገዋለሁ ውስጥ ያለው እስከሚወጣ ድረስ። ቀስቀስ እያልኩ ነው የምጨምረው አሁንም። ቀስ እያልኩኝ እንደዚህ ጨምርና ውፍረት ቅጥነቱን አስተካክላለሁ ማለት ነው። ገና ነው፣ አሁን አልታሸም። ጊዜ ወስጄ አሻለሁ። ይሄውላችሁ ጭማቂውም ራሱ ውፍረቱ ይታያል፣ ወፈር ብሏል። በደንብ አሽቸዋለሁ። ስለዚህ ይበቃዋል። አሁን ቀጣይ ስራ ማጥለል ነው እና ወደ ወንፊት እገለብጣለሁ። ንጹህ ጭማቂ እስከሚሆን ድረስ ተደጋግሞ መጠለል አለበት። በጠቅጣቃ ወንፊት ወይም በማጥለያ ጨርቅ በሚመች ነገር። እንደዚህ ያደርግና በጣም ወፍራም ከሆነ ውሃ እዚህ ጋር ጨመር እያደረኩ ትንሽ አሽቼ ቅጥነትና ውፍረቱን አስተካክላለሁ። እስቲ እንዲህ ላድርግና ላይ ትንሽ የሚያስጨምረኝ ይመስለኛል። ትንሽ ውሃ እዚሁ ላይ ማድረግ ይቻላል። ጨመር አደርግና እንደዚህ አድርጌ አሸዋለሁ። ድጋሜ አጠላዋለሁ።
በቃ አሁን ጠሏል። ድጋሚ ደግሞ ከስር አይና መጠለል ካለበት ንጹህ እስከሚሆን ደጋግሜ አጠላዋለሁ። እንገናኛለን ስጨርስ። አሁን ወደ ስራው እንሄዳለን። ይሄንን ውሃ ለመገመት የዱቄቴን ብዛት ነው የማየው። ይበቃኛል አይበቃኝም? እኔ አሁን ይሄ የጨመርኩት ውሃ ይበቃኛል ማለት ነው። ቀስ እያልኩ ለማስተካከል ደግሞ ስለሚያስፈልግ እዚህ ጋር ለብ ብሎ እንዲጠብቀኝ አደርጋለሁ። ቢተርፍም ለሌላ እጠቀምበታለሁ ማለት ነው። ትንሽ ጨው ለጣዕም እጨምራለሁ። ትንሽ እስልጆ ላይ አይጨመርም በተለምዶ፣ ግን እኔ ትንሽ እጨምራለሁ ጣዕሙ ቆንጆ እንዲሆንልኝ ማለት ነው። ከዛ በኋላ ሊፈላ እስከሚፈልግ ድረስ ሞቅ እንዲልልኝ ክድና አድርጌ እሳቴን አያይዤ እጠብቃለሁ ማለት ነው። አሁን ዱቄቱን መበጥበጥ ስላለብኝ እበጠብጣለሁ። እንግዲህ የጥጥ ፍሬውን ጭማቂ 3 ቦታ ከፍየዋለሁ ማለት ነው። አንድ እንዲፈላ ጥጃለሁ፣ ሌላው ደግሞ ከጎን አድርጌያለሁ ማለት ነው። ይሄ ደግሞ ለመበጥበጫ እጠቀምበታለሁ። ሁሉንም አይደለም የምጨምረው፣ እያየሁ ነው። ቶሎ ቶሎ ነው፣ እጄ መቋረጥ የለበትም እንዳይጓጉል። ውፍረትና ቅጥነቱን እያየሁ ነው። እጨምረዋለሁ። አሁን በደንብ መትቼዋለሁ። የባቄላ ዱቄት የመጓጎል ባህሪ ስላለው እንዳይጓጉል በጣም ፈጥናችሁ እንደገና ውሃው ሳያንስ የሚበጠበጥበት ጭምር አድርጋችሁ በጥብጣችሁ ማስተካከል አለባችሁ ማለት ነው። አሁን እንግዲህ ይበቃዋል። አሁን ፈልቷል። እስቲ ከዚህ ልጨምር። ትንሽ ለሰስ ነው ያለው። ስለዚህ አፈላሉን እንትን ይለልኛል፣ በረድ ያደርገዋል ማለት ነው። አሁን ቀስ ብዬ በአንድ እጄ ማማሰያ፣ በአንድ እጄ ደግሞ ብጥብጡን ቀስ እያልኩ ጨምርና ቶሎ ቶሎ አማስላለሁ እንዳይጓጉልብኝ። እሳት ኃይለኛ መሆን የለበትም በአሁን ሰዓት። አሁን እንዳይጓጉል ቶሎ ቶሎ አማስላለሁ እስከሚፈላ ድረስ። ይኸው እንደምታዩት ቆንጆ ሆኗል። የጓጎለም የለውም። ቆንጆ አሰራር ነው ማለት ነው። ምናልባት ቢጓጉልባችሁ እንኳን መፍጨት ይቻላል ብዙ ከሆነ እና ሲሆን ልክ እንደኔ አድርጋችሁ ካረጋችሁት አይጓጉልም ማለት ነው። ስለዚህ መብሰል አለበት። ያ እሳት ቀንሼ ደግሞ የምሰራው ነገር በጣም ጠቅሞታል። ጊዜ ይፈጃል እንጂ ቀስ ብሎ ይበስላል። እሳቱ ከበዛ የድስቱ ስሩ ሊይዝ ስለሚችል ጣዕሙንም መልኩንም ያበላሽብናል። ስለዚህ አሁንም እኔ ገና ነኝ፣ ቀስ ብዬ አበስላለሁ። ስጨርስ አሳያችኋለሁ። አሁን በቅቶታል። መገልበጥ ነው ወደ እቃው።
ቅድም የገለበጥኩት ስልጆ አሁን ይሄን መስሏል። ሲቀዘቅዝ እንደዚህ ነው የሚወፍረው። አሁን ማጣፈጫውን ነው የምንጨምረው። መጀመሪያ ስናፍጭ በኋላ መጨመር ስለምንችል አሁን ይበቃዋል የምለውን እጨምራለሁ። ይሄ አንድ ሻይ ማንኪያ ነው፣ እንደው ሙሉ ነው በጣም። እንደዚህ አድርጌ ላድርግ። ባለፈው ለራሴ ስሰራ ብዙ አላሰማልኝም እና ስናፍጩ አያሰማም ማለት ነው። ይሄን ጨምራለሁ። አሁን ብቻውን እለውሰዋለሁ። ኩፍ ሲል ይቀጥናል። ሲቀዘቅዝ ነው እንዴ ወፈረው። ስናፍጩን በደንብ አዋህጃዋለሁ፣ ቀምሻዋለሁ። በቂው ነው ላሁኑ። ሲፈላ እናስተካክላለን ካነሰው እና መጨመር ያለበት መጀመሪያ ለማዋሃድ ስናፍጩ ነው ማለት ነው። ስለማይመች ዝንጅብልና ነጭ ሽንኩርቱን ካስቀደም አይመቸንም ለማማሰል። አሁን ቀጣውን እጨምራለሁ። ዝንጅብሉን እጨምራለሁ። ነጭ ሽንኩርት እዚህ ላማስለው። ውፍረቱ ኩፍ ሲል እንደ መጀመሪያው ይመለሳል። ስለቀዘቀዘ ነው እንደዚህ ወፈረው። ጤና አዳም ፍሬ ከጠፋ በደረቁ መስራት ይቻላል፣ ግን ከተቻለ እርጥብ ጤና አዳም ፍሬ ቢሆን ይመረጣል። ሌላው ጤና አዳም ከበዛ ይመራል። በተለይ ደግሞ የደረቀው ይመራል። እኔ አይቼዋለሁ ስሰራበት ማለት ነው። አሁን አዋህጄ ጨምሬ ጨርሻለሁ። ከዚህ በኋላ ምን መሆን አለበት? ኩፍ ማለት አለበት። የስልጆ ትክክለኛው ጣዕም እንዲኖረው የአሁኑ ዝግጅትና ኩፍ ማለቱ ነው። ኩፍ ለማለት ደግሞ የአካባቢውና የቤቱ ሙቀት ይወስነዋል፣ ለፍጥነቱ ማለት ነው። ባለፈው እኔ ሰርቼ 5 ቀን ፈጅቶብኛል፣ ለራሴ ሰርቼ ማለት ነው። ስለዚህ አሁን ይሄንንም ልክ እንደዛው ከ3 እስከ 5 ቀን እንጠብቅና እንጨርሳለን። ክድና አድርጌ ንጹህና ሞቅ ያለ ቦታ ላይ እንዲፈጥን አስቀምጠዋለሁ። ይሄ የጥጥ ፍሬው ጭማቂ እንደ ሻይም አፍሎ መጠጣት ይቻላል። ስለዚህ እኔ እሱን እጠጣለሁ። ቆንጆ ነው። ኩፍ ሲል እንግዲህ እንገናኛለን። ደህና ቆዩኝ። እነዚህ ሶስቱን ማለት ጤና አዳም ፍሬ፣ ነጭ ሽንኩርት፣ ዝንጅብል አንድ ላይ እንፈጫቸዋለን። አሁን ፈሳሹ እንዲወጣ ጭምቅ አደርገዋለሁ። ይበቃኛል። ይሄንን ለሌላ መስሪያ እገለገልበታለሁ። ስንሰራው ቀጭን ነበረ፣ ሲቀዘቅዝ ደግሞ በጣም ወፍሮ ነበር እና ከቦካ በኋላ ይላላል ብያችሁ ነበር። አብረን እናያለን። ውስጥ ያለውን አወጣለሁ። ይኸውላችሁ እንግዲህ ሲቀዘቅዝ የነበረውን ታስታውሳላችሁ። አሁን ይሄን መስሏል። ውስጥ ያለውን ለጣዕም የተጨመረውን ዝንጅብል፣ ነጭ ሽንኩርትና ጤና አዳም ለቅመን እናወጣለን። እንዲህ አድርጌ እጄን ታጥቤያለሁ። ቢሆንም ጫፏን ይዤ
አወጣታለሁ ማለት ነው። እላው ላይ ካለ እቀንሳለሁ ወይም አስቀምጠዋለሁ እንደዚህ አድርጌ ማለት ነው። አሁን እነዚህ ሶስቱ ነገሮች አቅርቤያለሁ። ምክንያቱም ስልጆው አንሶታል ስቀምሰው ማለት ነው። እና የምፈልገውን ያህል መጠን የሚበቃውን ያህል መጠን አዋህጄ አዘጋጃለሁ። ስለዚህ አሁን መጀመሪያ ይሄኛው ወፍራም ነው፣ ምንም ስላልጨመርኩበት ስለጨመርኩኝ ይሄ እንደ እኔ ስልጆ ብዛት በቂ ነው። ባለፈው የጨመርኩት ስናፍጭ በቂው አይደለም እና 2 ማንኪያውን አድርጌያለሁ። አሁን አማስለዋለሁ። ከዚህ ከጥፍጥሬው ውሃ እጨምራለሁ። ትንሽ ነው ተጠንቅቄ የምጨምረው፣ ምክንያቱም ስልጆው ላይ ስጨምር ስልጆው እንዳያቀጥንብኝ። ስልጆ ውስጥ ጤና አዳም ጨምሬያለሁ ጣዕሙን እንዲጣፍጥ ማለት ነው። እና ስልጆና ሱፍ አንድ አይነት ነው። ስትፈልጉ በሱፉ ጭማቂ፣ ስትፈልጉ በጥፍጥሬው ውሃ ጭማቂ መጠቀም ይቻላል። ስልጆ ሲሰራ ምንም ልዩነት የላቸውም። ውፍረቱ ይኸውና ትንሽ ልጨምርበት። አሁን ይሄንን ከስልጆ ጋር እጨምራለሁ። ይኸውላችሁ እንግዲህ ይሄ አገራችን ስልጆ ስንሰራ በ7 ቀን ፈልቶ ይደርሳል። እዚህ ግን ቀናትን ይፈጃል። እንዳየሁት ከሆነ ብዙ ጊዜ ለራሴ እሰራለሁ። ጣዕሙ ካልፈላ እንደ ሀገራችን ስልጆ ሊሆንልን አልቻለም ወይም አይችልም። እኔ በየድግሱም ስቀምስ ፍላት የቀረው ስልጆን ነው የምቀምሰውና በዛው የ7 ቀኑ የ8 ቀኑ ብቻ ላይ በቃ ይችላል ፍላቱ ማለት ነው። መፍላት ወይም መውካት አለበት። ካልፈላ ካልቦካ የስልጆን ጣዕም ልናገኘው አንችልም እና በቀን አይወሰንም። እንደ ቤቱ ሙቀትና እንደ አካባቢው መሆን አለበት። ሌላው ደግሞ ውፍረትና ቅጥነትን ነው። አንድ ጊዜ ስልጆን ስንሰራ በአንድ ጊዜ አወፍረን ወይም አቅጥነን እንስራ ብለን ከምንሞክር ወፈር አድርገን ብንሰራው በኋላ በሱፍ ውሃ ወይም በጥፍጥሬ ውሃ እና በነጭ ሽንኩርት በዝንጅብል ጭማቂ ማስተካከል እንችላለን። ስለዚህ በዚህ መልኩ ቢሆን ይመረጣል፣ ከቀጠነ ማስተካከል ስለሚያስቸግር ማለት ነው። ስለዚህ ይሄንን ስልጆ ስቀምሰው አንሶታል። ያ ነጭ ሽንኩርት የጨመርነውም ብዙ ጣዕሙ እዚህ ውስጥ አልገባም። ስናፍጩም ያንሰዋል፣ አይሰነፍጥም። ስለዚህ ያነሰውን አይተን ማስተካከያ አሁን እጨምራለሁ። በዛም ደግሞ ውፍረትና ቅጥነቱን አስተካክላለሁ ማለት ነው። አሁን እዚህ ውስጥ 5 ነገር አለው ማለት ነው። አሁንም ቀምሶ ስናፍጭ ካነሰ መጨመር ይቻላል። አሁን ውፍረቱ ይኸውላችሁ ትንሽ ቀጠን ቢል ጥሩ ነው።
አማስዬ ነው ማየት ያለብኝ። ትንሽ ትንሿን ከበዛ አስቸጋሪ ነው፣ ይቀጥናል። አሁን ስራዬን ጨርሻለሁ። ቅጥነትና ውፍረቱን አስተካክያለሁ፣ ጠብ ጠብ እያደረኩ ማለት ነው። ይኸውላችሁ አሁን ፍላት አልበቃውም ይሄ ስልጆ። ስለዚህ እኔ ከ7 ቀን በላይ እንዲፈላ ጊዜ ሰጠዋለሁ። ለማጣፈጫ እንደገና ጤና አዳምና ነጭ ሽንኩርት አሁንም እጨምራለሁ። ጤና አዳም ፍሬውም ሆነ ቅጠሉ መብዛት የለበትም። በተለይ ፍሬው ሊያመራው ይችላል፣ ትንሽ መሆን አለበት። እኔ አሁን የሰራሁት ስልጆ ትንሽ ነው። ለድግስም ለተፈለገ ነገር ለብዙ ጊዜም ለመጠቀም በርከት አድርጎ መስራት ይቻላል። አሁን ለጣዕም ነጭ ሽንኩርቱንና ጤና አዳም ቅጠሉን እንጨምራለን። ፍሬ አሁን አንጨምርም። እንደዚህ በክርና በመርፌ ንጹህ አድርገን ተጠቅመን ማድረግ እንችላለን። ባለፈው በስንጥር ነው፣ አሁን ደግሞ በክር አዘጋጅቼዋለሁ። እንዳይበዛ 3ቷን ቅጠል ላድርግ። በየጊዜው ይሄ መቀየር መቻል አለበት። ብዙ ጊዜ አብሮት ሊቆይ አይገባም። ምን መጣልኝ መሰላችሁ? ይሄን ስልጆ ትኩር ብዬ የማይበት ምክንያት ምንድን ነው? ስልጆን በሱፍ ስንሰራው ነጭ ነው የሚሆነው መልኩ። በጥፍጥሬ ውሃ ስንሰራው ደግሞ መልኩ ይሄውና ወየብ ይላል። ይሄ ነገር እኮ በሁለት መንገድም ልንሰራው እንችላለን፣ ለመልክ ማለት ነው። ስለዚህ ይሄ ስልጆ 7 ቀኑ ነው። ቡካቱ አልበቃውም። 2 ቀንም ይሁን 3 ቀንም 4 ቀንም አቆይና ቀምሼ ስልጆ እስከሚልና ቆንጆ እስከሚሆን ድረስ አቆይቼ ከበቃው በኋላ ፍሪጅ አስቀምጠዋለሁ። ከፍሪጅ ውጪ ባይቀመጥ ጥሩ ነው። ፍሪጅ የሌለው ሰው ቀዝቃዛ ቦታ ማስቀመጥ ይችላል። እናንተም እንደኔው አቆይታችሁ አስተካክላችሁ ፍሪጅ አስቀምጣችሁ ለምግብነት መዋል ትችላላችሁ ማለት ነው። በዚህ መልክ የዛሬውን የስልጆ አሰራር ሰርቼ ጨርሻለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ። ሳልነግራችሁ የቀረሁት አለ። እዚህ ውስጥ ያለው ጤና አዳምና ነጭ ሽንኩርት አለ። እስከሚፈላ ድረስ አቆየዋለሁ እያገለባበጥኩኝ። ከዛ በኋላ ፍላቱ ሲበቃው ጤና አዳሙን አወጣና ነጭ ሽንኩርቱን አስቀራለሁ። ካልሆነም ደግሞ ጤና አዳሙን ቶሎ ቶሎ መቀየር ትችላላችሁ። የጤና አዳሙን ጣዕም የምትወዱ ካላችሁ ያጣፍጠዋል፣ ሁለቱም ማለት ነው። ግን የከረመው መቆየት የለበትም እንዳያበላሸው። ይሄ ነው የቀረኝ።